ይህ አዋዜ ነው። አድማጮች፣ ለድምፅ ጥራት ዛሬ ይቅርታ ጠይቃለሁ። ህዝብ ዲሞክራሲ እንዲሰፍንለት እስከ መቼ ይጠብቅ? ሪፖርተር እንደጠየቀው በዛሬው ርዕሰ አንቀጽ እነሆ ቀጥሎ ይቀርባል። የዲሞክራሲና የሰብአዊ መብት ጉዳይ በጣም አነጋጋሪ ከመሆኑ የተነሳ በኢትዮጵያ በየጊዜው ዋነኛ አጀንዳ ነው። በርዕሰ አንቀጹ ንባብ ላይ ለሬዲዮ እንዲመች ለጆሮ እንዲቀል ያክል መጠነኛ የቃላትና የአረግ ለውጦች ተደርገዋል። የዲሞክራሲያዊ ስርዓት ግንባታ ጉዳይ ሲነሳ የፖለቲካ ምህዳሩ፣ ሀሳብን በነፃነት የመግለጽ መብት፣ የመደራጀት መብት፣ የሰብአዊ መብቶች ጥበቃ፣ ነፃና ተአማኒነት ያለው ምርጫና የመሳሰሉት ይጠቀሳሉ። በኢትዮጵያ የዲሞክራሲ መብት መከበርን በተመለከተ በሚነሱ ክርክሮች ዙሪያ የተለመዱ አስተያየት ሲንጸባረቁ ይሰማሉ። በተለይ ከመንግስት በኩል ዲሞክራሲ የህልውና ጉዳይ ስለሆነ መቼም ቢሆን የሚተው አለመሆኑን፣ ዲሞክራሲ የህልውና ጉዳይ ነው ይላል መንግስት። መንግስትን የሚቃወሙ ወገኖች ደግሞ በተቃራኒው ለዲሞክራሲ ደንታቢስ ይሉታል። በዓለም አቀፍ ደረጃ ግፊት ጫን ብሎ ሲመጣ መንግስት የሀገሪቱን ታሪካዊ ዳራ በመጥቀስ በሁለት አስርተ ዓመት ውስጥ ዲሞክራሲን ለማስፈን የሚሳካ ተግባር አይደለም ይላል። ለህልውና እጅግ ጠቃሚ ነው የተባለው ጉዳይ ዲሞክራሲ የህልውና ጉዳይ ነው እንዳልተባለ እንደገና ጥር ይሆናል። አንዳንድ መሠረታዊ ጉዳዮችን እናንሳ ይላል ሪፖርተር። በአንደኛነት ያስቀመጠው ሀሳብን በነፃነት የመግለጽ መብትን ይከላል ብሎ ነው። ዜጎች የመሰላቸውን አመለካከት የማራመድ መብት እንዳላቸው በህገ መንግስቱ ትልቅ ዋስትና ተሰጥቶታል። አንድ ዜጋ የፈለገውን አይነት እምነት የመከተል የፖለቲካ አመለካከት መያዝ፣ መደገፍም ሆነ መቃወም መብቱ ነው። ይህ መብት በህግ ዋስትና ሲያገኝ ዜጎች ደግሞ ኃላፊነት በተሞላበት መንገድ ይጠቀሙበታል። ዜጎች ሁሉ በህግ ፊት እኩል መሆናቸው ሲረጋገጥ፣ የህግ የበላይነት ሲከበር፣ የፍትህ ስርዓቱ በነፃነት ስራውን ሲያከናውን፣ የዲሞክራሲ ተቋማት ማለትም ሰብአዊ መብት ኮሚሽን፣ እንባ ጠባቂ ተቋም፣ ጸረ ሙስና ኮሚሽን፣ ብሔራዊ ምርጫ ቦርድና ዋና ኦዲተር መስሪያ ቤት ሲጠናከሩና በነፃነት ሲንቀሳቀሱ፣ የሚዲያ ነፃነት ሲከበር ወዘተ ዜጎች ነፃነት ይሰማቸዋል። ሀሳብን በነፃነት የመግለጽ መብት በሚገባ ሲከበር ይላል ሪፖርተር፣ ለሀገር እድገት አስተዋጽኦ የሚያበረክቱ የበሰሉ እውቀቶች ከስህተት የሚመልሱ የሰሉ ሂሶችና ጠቃሚ ግብዓቶች ይገኛሉ። ሀሳብ በታፈነ ቁጥር ለአማራጭነት የሚጠቅሙ እውቀቶች ይታፈናሉ። ለሀገር እድገት የሚበጁ ሀሳቦች ይጋሽባሉ። ህዝባቸውን ለመጥቀም የሚፈልጉ ዜጎች ይሸማቀቃሉ። የመከኑ ሀሳቦችና ተቀናቃኝ የሌለባቸው ድፍረቶች ሀገሩን ይወሩታል ይላል ሪፖርተር በርዕሰ አንቀጹ። ስህተትን በስህተት የሚያርሙ ሀገር አጥፊ ፖሊሲዎች እየወጡ ጉዳት ያመጣሉ። ሁለተኛ፣ የፖለቲካ ምህዳሩን ማስፋት ይላል ሪፖርተር። በኢትዮጵያ ምርጫ በመጣ ቁጥር ሁሌም ጭቅጭቅ ይነሳል። ምክንያቱም በምርጫ የሚሳተፉ የፖለቲካ ፓርቲዎች ለሁሉም እኩል በሆነ ሜዳ ላይ ስለማይወዳደሩ ነው። ከምርጫ በፊት ባሉ ጊዜያት በገዢው ፓርቲ ከፍተኛ ጫና እንደሚደርስባቸው የሚናገሩት የፖለቲካ ፓርቲዎች የፖለቲካው ምህዳር እጅግ በጣም እየተጣበበባቸው፣ ሰላማዊ የፖለቲካ ሂደት እየተበላሸ ነው ይላሉ። በዚህ ምክንያት በኢትዮጵያ የሚካሄዱ ምርጫዎች በሙሉ ነፃ፣ ፍትሐዊ፣ ዲሞክራሲያዊና ተአማኒነት ያላቸው ናቸው ቢባሉም በተቃዋሚ ፓርቲዎች ዘንድ ተቀባይነት እንዳጡ ቀጥለዋል። የፖለቲካ ምህዳሩ ያለመስፋት ችግር እዚህ ጥግ ደርሷል ይላል ሪፖርተር። ፕሬዚደንት ኦባማ የኢትዮጵያ መንግስት በዲሞክራሲያዊ መንገድ የተመረጠ ነው ሲሉ፣ በነገራችን ላይ ያረፍተ ነገር በጣም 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 ከብዙ አቅጣጫ ውዝግብ ያስነሳ እጅግ የተጻፈበት እጅግ የተነጋገሩበት ነው። ባራክ ሁሴን ኦባማ በኢትዮጵያ ቆይታቸው የኢትዮጵያ መንግስት በዲሞክራሲያዊ መንገድ የተመረጠ ነው ማለታቸው የሚታወስ ነው። ሪፖርተር በርዕሰ አንቀጹ እንዳየው ፕሬዚደንቱ ይህን ሲሉ ነፃና ተአማኒነት የነበረው ምርጫ ተካሂደዋል አላሉ። የአፍሪካ ህብረት ማንዴላ አዳራሽ ፕሬዚደንት ባራክ ሁሴን ኦባማ ንግግር ሲያደርጉ ይህንን ጉዳይ አጽንኦት በመስጠት በአፍሪካ ነፃና ተአማኒነት ያለው ምርጫ እንዲከናወን ጥሪ አቅርበዋል። የአፍሪካ ህብረት የምርጫ ታዛቢ ቡድን መሪም ምርጫው በሰላም መጠናቀቁን ገልጸው ነፃና ተአማኒ ስለመሆኑ ግን እንደማያውቁ መናገራቸው አይዘነጋም። ምርጫ ዲሞክራሲያዊ ስርዓትን ለመገንባት የሚረዳ ጥሬ ዕቃ ቢሆንም በሁሉም ወገኖች መግባባት ካልተደረሰበት አወዛጋቢነት ይቀጥላል። ኢትዮጵያ
ህገ መንግስቷ ተከብሮ ሁሉም ኢትዮጵያዊ በእኩልነት የሚወዳደሩበት ምርጫ ለማምጣት ምን ያህል ርቀት መሄድ አለባት? ከ24 ዓመት በላይ የአሜሪካ ዲሞክራሲ 240 ዓመታት የሞላ ቢሆንም እየተፈተሸና እየታደሰ እንደሚሄድ ከበቂ በላይ ተነግሮናል። የኢትዮጵያ ዲሞክራሲ እንዲያድግና ለወግ ማዕረግ እንዲበቃ ከልብ ከተፈለገ ከባዶ አይደለም መጀመር ያለባት ይላል ሪፖርተር። ልምድ የሚቀምርበት በርካታ የዓለም ተሞክሮዎች አሉት። የዘመኑ አስተምህሮትም የሚለው ጠቃሚ ልምዶችን ቀስመው ለሀገር በሚጠቅም አግባብ ስራ ላይ መዋል ነው። ዲሞክራሲን ለማጎልበት እስከ መቼ መከራ ይታያል መባል አለበት። ከሀገር ተጨባጭ ሁኔታና ከህዝቡ የአኗኗር ዘይቤ ጋር የሚመጣጠን ዲሞክራሲ ማስፈን የግድ መሆን አለበት። የሌሎችን ጥብቆ እንዳለ ማጥለቅ ሳይሆን ለህዝብ ነፃነትና ክብር የሚመጥን ዲሞክራሲ ለማስፈን ሌት ተቀን ጥረት መደረግ አለበት። ለዚህ ደግሞ ህዝቡ አማራጭ ሀሳቦችን የሚያገኝባቸው የፖለቲካ ፓርቲዎች በነፃነት ይንቀሳቀሱ፣ የፖለቲካ ምህዳሩ ይስፋ፣ ምርጫም ዲሞክራሲያዊ፣ ፍትሐዊ፣ ነፃና ተአማኒነት ይኑረው፣ ሁሉንም ያግባባ ይላል ሪፖርተር በሁለተኛ ተራ ቁጥር ባስቀመጠው የፖለቲካ ምህዳርን የማስፋት ንዑስ ርዕስ ስር። ሶስተኛው ንዑስ ርዕስ ሰብአዊ መብቶች ይከበሩ የሚለው ነው። ዜጎች አለ ሪፖርተር ሲጀምር፣ ሰብአዊ መብቶቻቸው ይከበሩ ሲባል በተፈጥሮ የተቀዳጇቸው እግዚአብሔር የሰጣቸው ሰው የመሆናቸው መሰረታዊ መብቶች መሆናቸው ሊሰመርበት ይገባል። እነዚህ መብቶች በህገ መንግስት ውስጥ የሰፈሩና ዋስትና ያገኙ መሆናቸውም እንዲሁ። መሰረታዊ ሰብአዊ መብቶች ይከበሩ ሲባል ሰዎች በፖለቲካ አመለካከታቸው፣ በባህላቸው፣ በዘራቸው፣ በቋንቋቸው፣ በእምነታቸውና በመሳሰሉት ሰበቦች ምንም አይነት ጉዳት እንዳይደርስባቸው መደረግ አለበት ማለት ነው። እነዚህ መብቶች በህገ መንግስታችንም ሆነ በዓለም አቀፍ ደረጃ ተቀባይነት ያገኙ ናቸው። በኢትዮጵያ ፖለቲከኞች፣ ጋዜጠኞች፣ የሰብአዊ መብት አቀንቃኞች ወዘተ ሲታሰሩ ወይም የተለያዩ እንግልትና መከራዎች ሲቀበሉ ከአጽናፍ አጽናፍ ጩኸቶች ይስተጋባሉ። በዚህ ምክንያት የኢትዮጵያ ዲሞክራሲ ወደ ኋላ እየተንከባለለ ይሄዳል። የባዕዳን መጠቋቋሚያ ይሆናል። የህግ የበላይነት አለ በሚባልበት ሀገር ውስጥ ሰብአዊ መብቶች ሲጣሱና ችግሩ ችላ ሲባል ሀገር ጥሩ አይደለም። በተለይም ከመልካም አስተዳደር ጋር ተያይዞ የሚነሱ በርካታ ችግሮች ዜጎችን በሚያስመርሩበት ሀገር ውስጥ በፖለቲካው ምክንያት የሚደርሱ የመብት ጥሰቶች ሲደመሩበት ተስፋ ያጨልማሉ። ህግ ይከበር ሲባል መንግስትን፣ ሁሉንም የፖለቲካ ፓርቲዎችን ከታች እስከ ላይ ያሉ ሹማምንት እንዲሁም በአጠቃላይ ዜጎችን ይመለከታል። ህግ የማስከበር ኃላፊነት ያለበት መንግስት በሰብአዊ መብቶች ጥሰት ስሙ ሲብጠለጠል ከማንም በላይ ሊያሳስበው ሊያሳፍረው የሚገባ ነበር። ሰላምና መረጋጋት ሰፍኖ የተጀመረው የእድገት ጉዞ የሚቀጥለው ኢትዮጵያውያን በነፃነት ኮርተው ሲኖሩ ብቻ ነው። ይህንን ተግባራዊ ለማድረግ እስከ መቼ እንጠብቅ? እስከ መቼ ጥበቃ ይደረጋል? ላለ ሪፖርተር በአጠቃላይ ዲሞክራሲ ህክምና ይፈልጋል። ህክምና የሚገኘው ደግሞ በሀገር ውስጥ ሁሉም ዜጎች በጋራ በሚደርሱበት መግባባት መሆን አለበት። በአንድ ቡድን የበላይነት ብቻ አገር ለምቶ አያውቅም፣ ሰላምም አይሰፍንም። የንግግር ነፃነት፣ ሁሉንም የሚያስማማ የፖለቲካ ምህዳርና የሰብአዊ መብቶች ጥበቃ ዲሞክራሲን ለማስፈን ፍቱን መድኃኒት ናቸው። የዘመናችን ዓለም የተቀበላቸው ናቸው። የዲሞክራሲን ችግኝ ዘርቶ ፍሬውን ለማየት ለዓመታት ጥበቃ ማድረግ አያስፈልግም። የተሻለውን ልምድ በመቀመር የነገዋን ዲሞክራሲያዊት ሀገር በተግባር በሚደግፍ መርህ መገንባት ይቻላል። ህዝቡ ዲሞክራሲ እንዲሰፍንለት እስከ መቼ ጥበቃ ማድረግ ይኖርበታል? ሪፖርተር ያነሳው ጥያቄ ነው። በአንድ ይህ አዋዜ ነው። በኋላ እንደገና ጥሩ ይሆናል። አንዳንድ መሰረታዊ ጉዳዮችን እናንሳ ይላል ሪፖርተር። በአንደኛነት ያስቀመጠው ሀሳብን በነፃነት የመግለጽ መብትን ይከበር ብሎ ነው። ዜጎች የመሰላቸውን አመለካከት የማራመድ መብት እንዳላቸው በህገ መንግስቱ ትልቅ ዋስትና ተሰጥቶታል። አንድ ዜጋ የፈለገውን አይነት እምነት የመከተል የፖለቲካ አመለካከት መያዝ፣ መደገፍም ሆነ መቃወም መብቱ ነው። ይህ መብት በህግ ዋስትና ሲያገኝ ዜጎች ደግሞ ኃላፊነት በተሞላበት መንገድ ይጠቀሙበታል። ዜጎች ሁሉ በህግ ፊት እኩል መሆናቸው ሲረጋገጥ፣ የህግ የበላይነት ሲከበር፣ የፍትህ ስርዓቱ በነፃነት ስራውን ሲያከናውን፣
የዲሞክራሲ ተቋማት ማለትም ሰብአዊ መብት ኮሚሽን፣ እንባ ጠባቂ ተቋም፣ ጸረ ሙስና ኮሚሽን፣ ብሔራዊ ምርጫ ቦርድና ዋና ኦዲተር መስሪያ ቤት ሲጠናከሩና በነጻነት ሲንቀሳቀሱ የሚዲያ ነጻነት ሲከበር ወዘተ ዜጎች ነጻነት ይሰማቸዋል። ሀሳብን በነጻነት የመግለጽ መብት በሚገባ ሲከበር ይላል ሪፖርተር፣ ለሀገር እድገት አስተዋጽኦ የሚያበረክቱ የበሰሉ እውቀቶች ከስህተት የሚመልሱ የሰሉ ሂሶችና ጠቃሚ ግብዓቶች ይገኛሉ። ሀሳብ በታፈነ ቁጥር ለአማራጭነት የሚጠቅሙ እውቀቶች ይታፈናሉ። ለሀገር እድገት የሚበጁ ሀሳቦች ይጋሽባሉ። ህዝባቸውን ለመጥቀም የሚፈልጉ ዜጎች ይሸማቀቃሉ። የመከኑ ሀሳቦችና ተቀናቃኝ የሌለባቸው ድፍረቶች ሀገሩን ይወሩታል ይላል ሪፖርተር ባለስ አንቀጽ። ስህተትን በስህተት የሚያርሙ አገር አጥፊ ፖሊሲዎች እየወጡ ጉዳት ያመጣሉ። ሶስተኛው ንዑስ ርዕስ ሰብአዊ መብቶች ይከበሩ የሚለው ነው። ዜጎች አለ ሪፖርተር ሲጀምር፣ ሰብአዊ መብቶቻቸው ይከበሩ ሲባል በተፈጥሮ የተቀዳጇቸው እግዚአብሔር የሰጣቸው ሰው የመሆናቸው መሰረታዊ መብቶች መሆናቸው ሊሰመርበት ይገባል። እነዚህ መብቶች በህገ መንግስት ውስጥ የሰፈሩና ዋስትና ያገኙ መሆናቸውም እንዲሁ። መሰረታዊ ሰብአዊ መብቶች ይከበሩ ሲባል ሰዎች በፖለቲካ አመለካከታቸው፣ በባህላቸው፣ በዘራቸው፣ በቋንቋቸው፣ በእምነታቸውና በመሳሰሉት ሰበቦች ምንም አይነት ጉዳት እንዳይደርስባቸው መደረግ አለበት ማለት ነው። እነዚህ መብቶች በህገ መንግስታችንም ሆነ በዓለም አቀፍ ደረጃ ተቀባይነት ያገኙ ናቸው። በኢትዮጵያ ፖለቲከኞች፣ ጋዜጠኞች፣ የሰብአዊ መብት አቀንቃኞች ወዘተ ሲታሰሩ ወይም የተለያዩ እንግልትና መከራዎች ሲቀበሉ ከአጽናፍ አጽናፍ ጩኸቶች ይስተጋባሉ። በዚህ ምክንያት የኢትዮጵያ ዲሞክራሲ ወደ ኋላ እየተንከባለለ ይሄዳል፣ የባዕዳን መጠቋቋሚያ ይሆናል። የህግ የበላይነት አለ በሚባልበት ሀገር ውስጥ ሰብአዊ መብቶች ሲጣሱና ችግሩ ችላ ሲባል አገር ጥሩ አይደለም። በተለይም ከመልካም አስተዳደር ጋር ተያይዞ የሚነሱ በርካታ ችግሮች ዜጎችን በሚያስመርሩበት ሀገር ውስጥ በፖለቲካው ምክንያት የሚደርሱ የመብት ጥሰቶች ሲደመሩበት ተስፋ ያጨልማሉ። ህግ ይከበር ሲባል መንግስትን፣ ሁሉንም የፖለቲካ ፓርቲዎችን፣ ከታች እስከ ላይ ያሉ ሹማምንት እንዲሁም በአጠቃላይ ዜጎችን ይመለከታል። ህግ የማስከበር ኃላፊነት ያለበት መንግስት ይህ አዋዜ ነው። አድማጮች፣ ለድምፅ ጥራት ዛሬ ይቅርታ ጠይቃለሁ። ህዝብ ዲሞክራሲ እንዲሰፍንለት እስከ መቼ ይጠብቅ? ሪፖርተር እንደጠየቀው በዛሬው ርዕሰ አንቀጽ እነሆ ቀጥሎ ይቀርባል። የዲሞክራሲና የሰብአዊ መብት ጉዳይ በጣም አነጋጋሪ ከመሆኑ የተነሳ በኢትዮጵያ በየጊዜው ዋነኛ አጀንዳ ነው። በርዕሰ አንቀጽ ንባብ ላይ ለሬዲዮ እንዲመች ለጆሮ እንዲቀል ያክል መጠነኛ የቃላትና የአረግ ለውጦች ተደርገዋል። የዲሞክራሲያዊ ስርዓት ግንባታ ጉዳይ ሲነሳ የፖለቲካ ምህዳሩ፣ ሀሳብን በነፃነት የመግለጽ መብት፣ የመደራጀት መብት፣ የሰብአዊ መብቶች ጥበቃ፣ ነፃና ተአማኒነት ያለው ምርጫና የመሳሰሉት ይጠቀሳሉ። በኢትዮጵያ የዲሞክራሲ መብት መከበርን በተመለከተ በሚነሱ ክርክሮች ዙሪያ የተለመዱ አስተያየት ሲንጸባረቁ ይሰማሉ። በተለይ ከመንግስት በኩል ዲሞክራሲ የህልውና ጉዳይ ስለሆነ መቼም ቢሆን የሚተው አለመሆኑን። ዲሞክራሲ የህልውና ጉዳይ ነው ይላል መንግስት። መንግስትን የሚቃወሙ ወገኖች ደግሞ በተቃራኒው ለዲሞክራሲ ደንታቢስ ይሉታል። በዓለም አቀፍ ደረጃ ግፊት ጫን ብሎ ሲመጣ መንግስት የሀገሪቱን ታሪካዊ ዳራ በመጥቀስ በሁለት አስርተ ዓመት ውስጥ ዲሞክራሲን ለማስፈን የሚሳካ ተግባር አይደለም ይላል። ለህልውና እጅግ ጠቃሚ ነው የተባለው ጉዳይ ዲሞክራሲ የህልውና ጉዳይ ነው እንዳልተ የማያውቁ መናገራቸው አይዘነጋም። ምርጫ ዲሞክራሲያዊ ስርዓትን ለመገንባት የሚረዳ ጥሬ ዕቃ ቢሆንም በሁሉም ወገኖች መግባባት ካልተደረሰበት አወዛጋቢነት ይቀጥላል። ኢትዮጵያ ህገ መንግስቷ ተከብሮ ሁሉም ኢትዮጵያዊ በእኩልነት የሚወዳደሩበት ምርጫ ለማምጣት ምን ያህል ርቀት መሄድ አለባት? ከ24 ዓመት በላይ የአሜሪካ ዲሞክራሲ 240 ዓመታት የሞላ ቢሆንም እየተፈተሸና እየታደሰ እንደሚሄድ ከበቂ በላይ ተነግሮናል። የኢትዮጵያ ዲሞክራሲ እንዲያድግና ለወግ ማዕረግ እንዲበቃ ከልብ ከተፈለገ ከባዶ አይደለም መጀመር ያለባት ይላል ሪፖርተር። ልምድ የሚቀምርበት በርካታ የዓለም ተሞክሮዎች አሉት። የዘመኑ አስተምህሮትም የሚለው ጠቃሚ ልምዶችን ቀስመው ለሀገር በሚጠቅም አግባብ ስራ ላይ መዋል ነው። ዲሞክራሲን ለማጎልበት
እስከ መቼ መከራ ይታያል መባል አለበት። ከሀገር ተጨባጭ ሁኔታና ከህዝቡ የአኗኗር ዘይቤ ጋር የሚመጣጠን ዲሞክራሲ ማስፈን የግድ መሆን አለበት። የሌሎችን ጥብቆ እንዳለ ማጥለቅ ሳይሆን ለህዝብ ነጻነትና ክብር የሚመጥን ዲሞክራሲ ለማስፈን ሌት ተቀን ጥረት መደረግ አለበት። ለዚህ ደግሞ ህዝቡ አማራጭ ሀሳቦችን የሚያገኝባቸው የፖለቲካ ፓርቲዎች በነጻነት ይንቀሳቀሱ፣ የፖለቲካ ምህዳሩ ይስፋ፣ ምርጫም ዲሞክራሲያዊ፣ ፍትሐዊ፣ ነጻና ተአማኒነት ይኑረው፣ ሁሉንም ያግባባ ይላል ሪፖርተር በሁለተኛ ተራ ቁጥር ባስቀመጠው የፖለቲካ ምህዳርን የማስፋት ንዑስ ርዕስ። ሁለተኛ የፖለቲካ ምህዳሩን ማስፋት ይላል ሪፖርተር። በኢትዮጵያ ምርጫ በመጣ ቁጥር ሁሌም ጭቅጭቅ ይነሳል። ምክንያቱም በምርጫ የሚሳትፉ የፖለቲካ ፓርቲዎች ለሁሉም እኩል በሆነ ሜዳ ላይ ስለማይወዳደሩ ነው። ከምርጫ በፊት ባሉ ጊዜያት በገዢው ፓርቲ ከፍተኛ ጫና እንደሚደርስባቸው የሚናገሩት የፖለቲካ ፓርቲዎች የፖለቲካው ምህዳር እጅግ በጣም እየተጣበበባቸው፣ ሰላማዊ የፖለቲካ ሂደት እየተበላሸ ነው ይላሉ። በዚህ ምክንያት በኢትዮጵያ የሚካሄዱ ምርጫዎች በሙሉ ነፃ፣ ፍትሐዊ፣ ዲሞክራሲያዊና ተአማኒነት ያላቸው ናቸው ቢባሉም በተቃዋሚ ፓርቲዎች ዘንድ ተቀባይነት እንዳጡ ቀጥለዋል። የፖለቲካ ምህዳሩ ያለመስፋት ችግር እዚህ ጥግ ደርሷል ይላል ሪፖርተር። ፕሬዚደንት ኦባማ የኢትዮጵያ መንግስት በዲሞክራሲያዊ መንገድ የተመረጠ ነው ሲሉ፣ በነገራችን ላይ ያረፍተ ነገር በጣም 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 ከብዙ አቅጣጫ ውዝግብ ያስነሳ እጅግ የተጻፈበት እጅግ የተነጋገሩበት ነው። ባራክ ሁሴን ኦባማ በኢትዮጵያ ቆይታቸው የኢትዮጵያ መንግስት በዲሞክራሲያዊ መንገድ የተመረጠ ነው ማለታቸው የሚታወስ ነው። ሪፖርተር በርዕሰ አንቀጹ እንዳየው ፕሬዚደንቱ ይህን ሲሉ ነፃና ተአማኒነት የነበረው ምርጫ ተካሂደዋል አላሉ። የአፍሪካ ህብረት ማንዴላ አዳራሽ ፕሬዚደንት ባራክ ሁሴን ኦባማ ንግግር ሲያደርጉ ይህንን ጉዳይ አጽንኦት በመስጠት በአፍሪካ ነፃና ተአማኒነት ያለው ምርጫ እንዲከናወን ጥሪ አቅርበዋል። የአፍሪካ ህብረት የምርጫ ታዛቢ ቡድን መሪም ምርጫው በሰላም መጠናቀቁን ገልጸው ነፃና ተአማኒ ስለመሆኑ ግን